Selam. Zici ana da bitse bu için dediğim çok dikkat etmeli şeyler. Varlı bu videolar işte farmakodinamik, itaray yunagar bu için senin ana sana per, drug effect, cytotoxin bu için, degen adenosin bu action, degen mekanizm bu action, madde mesela receptor mesela legend bu için ben sel membranı kalıyor ki reseptörler bindiğimiz bu hormonu çöyde mu kolesterol ve no fat soluble or easily diffuse mi arugun ego için doğru bir çabuk uzun eder. Ama bazı yönlerde yemin ederim ki mesela drug receptor sırada çok interaction affinity of drug sinir benim adı taçın o zaman affinity of the drug to bind to the receptor. Drugu ka receptor bu kadar bindi madrak affinity ve demu çölü tavano. Drug affinity alı bu kadar ne kadar bindi kar receptor ve kar receptor kar bind yarar kar yalan belirlemeler. Intrinsic activity ማለት ደግሞ the ability of the drug to produce a response by itself ከሪሴፕተር ጋር ባንድ ካደረገ በኋላ የሚሰጠን response intrinsic activity ይባላል ማለት ነው። በሌላ definition ደግሞ the drug capacity to cause an effect after binding ባንድ ካደረገ በኋላ የሚሰጠን response intrinsic activity ይባላል ማለት ነው። ሌላው አጎኒስት ነው። አጎኒስቶች ሰምታይምስ ይኮላቦት ሚሚቲክ ይባላሉ። ሚሚቲክ ኦር አጎኒስት ይባላሉ። አጎኒስቶች ምንድን ናቸው የሚለውን ነገር ስንመለከት አፊኒቲ ፕላስ ኢንተንሲቭ አክቲቪቲ ነው። ዊች ሚንስ አፊኒቲ ስንል ባይንድ ያደርጋሉ ከሪሴፕተር ጋር አፍተር ዛት ሪስፖንስም አላቸው። ሪስፖንስ ያደርጋሉ ኢንተንሲቭ አክቲቪቲ አላቸው። ድራግ ዊች አፍ አፊኒቲ ኢንተንሲቭ አክቲቪቲ ብሎከርሶች ምንድን ናቸው የሚለውን ደግሞ እኒ ብሎከርሶች ኦር አንተ አጎኒስቶች ምንድን ናቸው የሚለውን ነገር ስንመለከት ድራግ አፍ አፊኒቲ በት ኖ ኢንተንሲቭ አክቲቪቲ ባይንድ ያደርጋሉ ከሪሴፕተር ጋር ግን ምንም አይነት ሪስፖንስ ምንም አይነት ኢፌክት የላቸውም። አፍተር ባይንድ ካደረጉ በኋላ ምንም አይነት ኢፌክት የላቸውም ማለት ነው። ባይንድ ማድረግን ኦር አፊኒቲ ግን አላቸው። ብሎከርስ ድራጎች ኦር አንታጎኒስት ድራጎች ላይክ አምፌታሚን የሚባሉ ድራጎች ለምሳሌ ብሎከርስ ኦር አንታጎኒስት ድራጎች ውስጥ የሚመደቡ አይነት ድራጎች ናቸው ማለት ነው። ሌላው ደግሞ ፖተንሲ እና ኤፊካሲ ነው። ኤፊካሲ ምንድን ነው የሚለውን በቅድሚያ ስንመለከት ኤፊካሲ ማለት ሪፈር ቱ ዘ ማክሲመም ኢፌክት ኦፍ ዘ ድራግ አንድ ድራግ ኮንሰንትሬሽን ምን ያህል ነው የሚለውን ነገር ማለት ማክሲመም ኢፌክቱ ኦፍ ዘ ድራግ በኋላ ላይ ችን ግራፍ እናያለን። ፖተንሲ ደግሞ ዘ ዶ ሪኳር ቱ ፕሮዲስ ጊቨን ኢፌክት ነው እና በዚህ ግራፍ ላይ ስንመለከት ቅታ ድራግ ካያችሁት ኮንሰንትሬሽኑ ይሄዳል። ማክሲመም ኢፌክት ፖይንቱ እዚህ ጋር ነው። ስለዚህ ኤፊካሲው የድራግ ኤ እዚህ ጋር ነው ማለት ነው። በት ፖቴንሺ ማለት ደግሞ ለምሳሌ ሁለት ተመሳሳይ ኤፊካሲ ያላቸው ዘሴም ኤፊካሲ ያላቸው ድራጎች ድራግ ኤ ድራግ ቢ ማለት ነው። ዘን ድራግ ኤ ሞር ፖቴንት ዛን ድራግ ቢ ድራግ ኤ ከቢ ፖቴንሺው ሀይ ነው ማለት ስለዚህ ከድራግ ኤ እና ድራግ ቢ ሁለቱ ያላቸው ሪኳየር ለኤፊካሲው ሪኳየርድ ላይክ እዚህ ጋር እንደተቀመጠው ዘ ዶዝ ሪኳየርድ ቱ ፕሮዲስ ጊቭን ኢፌክት እንደተባለው ኤፊካሲውን ለማምጣት የምንጠቀመው ሪኳየር የሚያስፈልገን ዶዜጅ ነው ማለት ነው። ድራግ ኤ እንደ ድራግ ቢ ማለት ነው። ስለዚህ እዚህ ጋር እንደተስቀመጥኩት ድራግ ኤ ሞር ፖተንሲ ዳን ድራግ ቢ ዘን ድራግ ሲ ሞር ፖተንሲ ዛን ድራግ ዲ በት አንድ ልናስታውስ የሚገባ ነገር እና ልብ ልንል የሚገባ ነገር ምንድን ነው? ኮንሰንትሬሽኑ ሎ በሆነ ቁጥር ፖተንሲው ሀይ ነው የሚሆነው። አሁን ለምሳሌ ይሄኛው ድራግ ሲ ሞር እና ድራግ ሲ እና ዲ ያላቸው ፖተንሲ እና ድራግ ኤ ያለው ቢ ያላቸው ፖተንሲ ይሄኛው ይበልጣል፣ ምክንያቱም ሎ ኮንሰንትሬሽን ስላለው ማለት ነው። ሌላኛው ካልኩሌሽን ኦፍ ድራግ ዶዜጅ ፎርም ለክሪክሮ ብዙ አይነት ዲስከቨሪዎች አሉ። ኢንፋንት በሆኑ ህጻናቶች ዶዜጅ ፎርም ስንሰራ ድራግ ስንሰጥ የምንጠቀምባቸው ሜቶዶች አሉ። ለምሳሌ ያክል ዌይት ታይምስ አደልት ዶስ ኦቨር 150 ለኢንፋንቶች፣ በዚህ ጋር ደግሞ ለቻይልዶች አለ ኤጅ ታይምስ ዶዝ ዘን
plus 12 ለቻይልድ ሎዞች ምን ተከማ ነገር ነው። ሌላው ፋክተር የሚያደርጉ ማለት በዚህ ፎርሙላ ፋክተር ያደርጉ የሚችሉ ነገሮች አሉ። ሞር አሁን ቺልድረን እና ኤልደርሶች ሴንሲቲቭ ስለሆኑ ድራግ ሴንሲቲቭ ናቸው። ሌላው ሴንሲቲቭ የሆኑት ከወንድና ከሴት ጀንደሮች ናቸው። ሴቶች ሞር ሴንሲቲቭ ናቸው ለድራግ ማለት ነው። ሳይኮሎጂካል ኢፌክት አንዱ ፋክተር የሚያደርገው ነው። በዚህ ፎርሙላ ስትረስ ኢን ኢሞሽናል ስቴት ላይክ በሽታ ያለባቸው አንዳንድ ጊዜ ከበሽታው ጋር ተጓዳኝ የሚመጡ ነገሮች ሀይ ብለድ ፕሬሸር፣ ሴክሹዋል ሪስፖንስ፣ ኢንሶሚኒያ፣ እንቅልፍ በቂ ያለመተኛት ራሱ ዶዜጅ ፎርሙላ ላይ አንዱ ፋክተር አፌክት ያደርጉ የሚችሉ ነገሮች ናቸው። ሌላ ድራግ ቶለራንስ ነው። ድራግ ቱ ድራግ ኢንትራክሽን ሌላ ድራግ እየወሰድን ተጓዳኝ ሌላ ድራግ እየወሰድን ለአንድ በሽታ የምንወስደው ሌላ ድራግ የድራጉን ኢንትራክሽን በጣም ይቀንሷል። ድራግ ኢንትራክሽን አንዱ ይሄ ነው ማለት ነው። እና በዚህ ማለትም ባዮሎጂካል አሚን ሶሪ ካልኩሌሽን ኦፍ ድሮዜጅ ፎርም ለክሊሪክ ሎር ብዙ ዲስከቨሪዎች አሉ። ይህን ይመስላል ማለት ነው። ኔክስት ታይም በሌላ ቪዲዮ እንገናኛለን። ታንክ ዩ።